ሀሳቤ ማየት ይቀራል ልጄ፣ እያሰብኩ ነበር። 5 ዓመት አለፈ። ቀኑን እንግዲህ ይሄ ነው አለለው እንጂ 5 ዓመት ሆነ። እኔው እየሄድኩ እንደሁ ሁለቴ ሄድኩ አይቼ ደግሞ እመጣለሁ። አሁን ማን ልምጣና ልይሻለች? አንድ ወር ሊሆን ወርም አይሞላም። እንደው ከተፍ አረጋት እግዚአብሔር። ቦሌ ውስጥ ነው የገባሁት። ውስጥ አንደኛ ቁጥ አርገው ጠበቁኝ። እንዲሁ ቁልጭ አርገው ውስጥ ነው ያገኘኋት። ኤክስፔክት ያላረግነው ነው። እንደዚህ ትመጣለች ብለን አልገመትንም። ሌሎች በተፎካካሪ ፖለቲካ ድርጅቶችና በአክቲቪስቶች ወደ ሀገር ውስጥ እንዲመጡ በተደረገው ግብዣ ብዙዎች ስለመጡ እሷም ለሌሎቹ መጋበዟንና ለመምጣት እንዳሰበች ሰምቻለሁ። ይህም በምሰማ ጊዜ በጣም ደስ ብሎኛል። አንድም በነጻነት ወደ ሀገሯ ተመልሳ ከቤተሰቦቿ ጋር እየኖረች ያላትን እውቀትና ችሎታ ለሀገር አስተዋጽኦ ሩቅ ሆኖ እንትን ከማሰብ ተሳትፎ ማድረጉ ጥሩ በመሆኑ ደስ ብሎኛል። ከዚህ ቀደም ገና እንድትወለደች ስም ስናወጣ ሌላ ስም ነበር እኛ ያወጣንላት። እኛ ቤተልሔም ነበር ያለ። አባቷ ግን ብርቱካን ነው ስሟ ብለው በራሳቸው ጊዜ በህልሜ ታይቶኛል እና ብርቱካን ነው ስሟ። በእርግጥም አሁን እየቆየ ስንሄድ ብርቱካን በሚለው ውስጡ ለካ ቅኔ ያለው ብርቱ ካህን ማለት ነው። በጣም ጠንካራ ጎበዝ ታታሪ ካህን ማለት ነው። ከህብረተሰቡ ጋር ከምትወደው ከሚወዳት ህዝብ ጋር አብራ ብትኖርልን ብትሰራ በጣም ነው ደስ የሚለን። ለብዙዎቹ ወገኖቻችን አለኝታ ነበረች። ከዛ ለእውነት በምትታገለው ነው ያን ያህል ስቃይ እስር ቤት ተሰቃየች። 2 ጊዜ ታስራለች እና ያለ እድሜዋ ብዙ ስቃይ አይታለች እና ወደ ስደት የዳረጋት ይሄ ነው። እግዚአብሔር ይመስገን አሁን ደግሞ ይሄ ለውጥ መጥቶ ከእኛም ከቤተሰቧ ጋር ተቀላቅላ ከወገኗ ጋራ ስለተቀላቀለች ደስታዬ እጅግ በጣም ደስ ነው ያለኝ።